እኔ ርዐብይ አህመድ አሊ በዛሬው ዕለት በህዝብ ተወካዮች ምክር ቤት ቀርቤ ጠቅላይ ሚኒስትር ሆኜ ስሾም በህገ መንግስቱ አንቀጽ 73 እና በምክር ቤቱ ያሰራርና ያባላስ ነውባር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 1 መሰረት ጠቅላይ ሚኒስትሩ በምክር ቤቱ አብላጫ መቀመጫ ካገኘው የፖለቲካ ድርጅት ወይም ጣምራ የፖለቲካ ድርጅቶች ከምክር ቤቱ አባላት መካከል በምክር ቤቱ ይሰየማል ይላል። በዚህ መሰረት ሰኔ 14 ቀን 2013 ዓመተ ምህረት የተካሄደውን 6ኛው ሀገራዊ ምርጫ ተከትሎ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤት መሰረት መንግስት ለመመስረት ብቁ የሆነው የብልጽግና ፓርቲ በመሆኑ የብልጽግና ፓርቲ ተወካይ ጠቅላይ ሚኒስትር ሆነው የሚሰየሙትን አባል እንዲያቀርብ እድል ሰጣለሁ። የተከበሩ አፈ ጉባኤ እድሉን ስለተሰጠኝ አመሰግናለሁ። ፓርቲያችን ጠቅላይ ሚኒስትር ሆነው እንዲሰየም ያቀረበው የፓርቲያችንን ፕሬዝዳንት ክቡር ዶክተር ርዐብይ አህመድ አሊን ነው። ክቡር ዶክተር ርዐብይ አህመድ የትውልድ ቦታ በሻሻ፣ የትምህርት ዝግጅት የመጀመሪያ ዲግሪ በኮምፒውተር ኢንጂነሪንግ፣ የሁለተኛ ዲግሪ በለውጥ አመራርና እንዲሁም በቢዝነስ አስተዳደር፣ የሶስተኛ ዲግሪ በሰላምና ደህንነት መስክ ሰርተዋል። የስራ ኃላፊነትና ሁኔታ በፌደራልና በክልል በተለያዩ የኃላፊነት ደረጃዎች ሀገራቸውን ክልላቸውን በታማኝነትና በውጤታማነት አገልግለዋል። ከ2010 መጋቢት ወር ጀምሮ እስካሁን በጠቅላይ ሚኒስትርነት እያገለገሉ ይገኛሉ። ስለሆነም ክቡር ዶክተር ርዐብይ አህመድ አሊ ባካበዙት የሥራ ልምድና የአመራር ብቃት የፌዴሪ ጠቅላይ ሚኒስትር ሆነው እንዲሰየሙ ፓርቲያችን በአክብሮት ያቀርባል። አመሰግናለሁ። አመሰግናለሁ። በምክር ቤቱ የአሰራርና የአባላት ስነምግባር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 3 መሰረት የቀረበውን የጠቅላይ ሚኒስትር ሹመት ምክር ቤቱ በቀጥታ ተቀብሎ ያጸድቃል ስለሚል ክቡር ዶክተር ርዐብይ አህመድ አሊ የፌዴሪ ጠቅላይ ሚኒስትር ሆነው መሰየማቸውን አሳውቃለሁ። አመሰግናለሁ። በምክር ቤቱ የአሰራርና የአባላት ስነምግባር ደንብ ቁጥር 6 2008 አንቀጽ 111 መሰረት ጠቅላይ ሚኒስትር ሆነው የተሰየሙት ክቡር ዶክተር ርዐብይ አህመድ አሊ ቃለ መሐላ እንዲፈጽሙ እጠይቃለሁ። እንዲሁም ቃለ መሐላውን እንዲያስፈጽሙ የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ ማዛ አሸናፊ ወደ መድረኩ እንዲመጡ እጠይቃለሁ። እኔ ርዐብይ አህመድ አሊ በዛሬው ዕለት በህዝብ ተወካዮች ምክር ቤት ቀርቤ ጠቅላይ ሚኒስትር ሆኜ ስሾም ለህገ መንግስቱ ታማኝ በመሆን ሀገሪቷና ከህዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ግንባ ስርዓት መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የሁለቱ ምክር ቤቶች አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ በረጅም ዘመን የሀገረ መንግስት ታሪኳ ሉዓላዊነቷና ብሔራዊ ጥቅሟ ለየትኛውም ኃይል አሳልፋ ሰጣ አጣውቅ ዘላለማዊ ክብርና ምስጋና ለቀደምት አባቶቻችንና እናቶቻችን ይሁንና ኢትዮጵያ የነጻነት ምልክት ሆና ኖራለች። ታሪክም በደማቅ ቀለም ጽፎ ሲዘክራት ይኖራል። በደም የተጻፈን ታሪክ የብዕር ቀለም ሊለውጠው አይችልም። ኢትዮጵያውያን አሁንም ሆነ ወደፊት በሀገራችን ሉዓላዊነትና ብሔራዊ ጥቅም ከማንም ጋር አንደራደርም። በመሆኑም የሀገራችን የውጭ ግንኙነት ፖሊሲ መርህ የኢትዮጵያን ሉዓላዊነት የሚያስከብር፣ ብሔራዊ ጥቅማችንንና ክብራችንን የማያጎድል፣ የግዛት አንድነትና ዳር ድንበራችንን የሚያስጠብቅ ሆኖ ይቀጥላል። ኢትዮጵያ በምትገኝበት የአፍሪካ ቀንድ የቀይ ባህር ባበል ማንደብ የኤደን ባህረ ሰላጤና የቀጠናው አካባቢ የሃያላኑ ሀገራት ፍጥጫ ከጊዜ ወደ ጊዜ እየጨመረ መጥቷል። በእነዚያ አካባቢዎች በሚደረጉ አበይት ክንዋኔዎች ኢትዮጵያ የሩቅ ተመልካች ልትሆን አይገባም። በመሆኑም ከጎረቤት ሀገራት እንደዚሁም በቀጠናው ካሉ ተቋማት ጋር በመቀናጀት በቀጠናው የኢትዮጵያን ብሔራዊ ጥቅም የማስጠበቅ ስራ በትኩረት ይሰራል። ከጎረቤት ሀገራት ጋር ያለን ግንኙነት በአካባቢያችን ዘላቂ ሰላምን፣ ማህበራዊ መስተጋብርን፣ ኢኮኖሚያዊ ትስስርንና የጋራ ብልጽግናን ለማምጣት የሚያስችል ስትራቴጂ በመንደፍ ተግባራዊ ይደረጋል። በአፍሪካ ቀንድ ህዝቦች መካከል ሁሉን አቀፍ ትብብርና ትስስር ለመፍጠር የሚያስችል የህዝብ ለህዝብ ፎረም ይመሰረታል። በዙሪያችን ካሉ ጎረቤት ሀገራት ጋር በባህል፣ በቋንቋ፣ በማንነት፣ በመጣኔ ሀብትና የጋራ እድገት ፍላጎት ጠንካራ ትስስር እንዳለን እንገነዘባለን። ይህንን ታሳቢ በማድረግም ጎረቤት ሀገራትን ያስቀደመ የውጭ ግንኙነት ፖሊሲ ቀርጸን በመንቀሳቀስ ላይ እንገኛለን። ከጎረቤታችን ጋር ያለን ግንኙነት በጋራ ተጠቃሚነት፣ በህጋዊ ማዕቀፍና በወንድማማችነት የተቃኙ እንዲሆኑ ይደረጋል። ድንበር ተሻጋሪ የተፈጥሮ ሀብቶቻችን አጠቃቀም በትብብርና በመግባባት በጋራ ተጠቃሚነት መርሆች መሰረት ፍትሃዊ ተጠቃሚነትን ታሳቢ ባደረገ መልኩ የሚተገበር ይሆናል። ታላቁ ህዳሴ ግድባችን የታችኛው ተፋሰስ ሀገራት በማይጎዳ እንደዚሁም የኢትዮጵያን የመልማት መብት በጠበቀ መልኩ በተያዘለት እቅድ ከዳር ለማድረስ በርትተን እንሰራለን። በሌላ በኩል የናይል ተፋሰስ ትብብር ጅማሮን ለማጠናከርና ለማጎልበት ሁሉንም የተፋሰሱ ሀገራት ያካተተ የውይይትና የምክክር መድረኮች በዘላቂነት ሊከናወኑ ይገባል። ኢትዮጵያ እየተከተለችው ባለው ዜጋ ተኮር ዲፕሎማሲ
በውጪ የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በሀገራቸው ጉዳይ ያላቸው ተሳትፎ አመርቂ ውጤት እያስገኘ ነው። ኢትዮጵያውያንና ትውልድ ኢትዮጵያውያን በሙሉ በየትኛውም የዓለም ክፍል መብታቸውና ጥቅማቸው ተከብሮ እንዲኖሩ ከመቼውም ጊዜ በላይ ትኩረት አግኝቶ እየተሰራ ይገኛል። በቀጣይም ተጠናክሮ የሚቀጥል ይሆናል። በመላው ዓለም የሚኖሩ ኢትዮጵያውያን የሀገራቸውን መልካም ገጽታ በመገንባት የፋይናንስና ልማት አጋር በመሆን ኢንቨስትመንትና ቱሪዝም በመሳበብና በመሳሰሉት ተግባራት በጉልህ በመሳተፍ የኢትዮጵያን ብሔራዊ ጥቅም የሚያስከብሩና የሚጠብቁ ይሆናሉ። ወደድንም ጠላንም ተለዋጭ አገር የለንም። ስለሆነች በዚህች ስመጥሯና ገናናዋ በኢትዮጵያ ካመንን አማራጩ ያለን አማራጭ ተቻችሎ አብሮ መኖር ብቻ ነው። የእናት ሆድ ዝጉርጉር እንዲሉ የእናት ኢትዮጵያ ልጆች የተለያየነን እኛ የአንድ ሀገር ልጆች ተቻችለንና ተደማምጠን ጥላቻን ተጠይፈን ቁጭ ብለን ተዋይተን የሐሳብ ልዩነትን ተቀብለን ተከራክረን አማራጭ አሰቦች እንዲስተናገዱ ፈቅደን የማይጥመንንም ቢሆን በመስማት ዝግጁ ሆነን ዘላቂ ሀገራዊ መግባባት መፍጠርና ማዳበር ተቀዳሚ ተግባራችን እንድናደርገው አደራላለሁ። ከመደምደሜ በፊት አስቀድሜ አንድ ፈላስፋ የተናገሩትን ለመጥቀስ ወዳለሁ። ትርጉሙ እንዲህ ይላል፣ ወጭ ሀገር ሰው ናቸው። ከማንኛውም ፈተና በኋላ ብርሃን አለ። እጆቻችን በሾክ ተወግተው እየደሙ ከሆነ ጽጌረዳዋ ሩቅ አይደለችም ማለት ነው። የጥቅሱ መጨረሻ እንዲህ ይላል፣ እኔም ጽጌረዳዋ ሩቅ አይደለችም እላለሁ። በመጨረሻም አዲስ አመት የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት መልካም የሥራና የስኬት ዘመን እንዲሆንላችሁ ምኞቴን እየገለጽኩ የ2014 ዓመተ ምህረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት የሥራ ዘመን በይፋ መከፈቱን አበስራለሁ። አመሰግናለሁ።